amore amore amo dang agmo vaini dagmo vaini lai dagmo vaini lai dagmo velash velash angan yo dagmo vaini mata shoyi vaini mata shoyi dagmo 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 vaini dagmo vaini lai dagmo vaini lai dagmo velash velash angan yo dagmo vaini mata shoyi vaini mata shoyi nasa ይበቃል ሌላ አማራጭ ካለን እንሞክር ዛሪኔ ፍቅሪን እየኔ ኔ ዛሪኔ ለኔ ፍቅሪ አልተለየሽኝ እንኳን እስከ ሀገር ከሁድ ያሉታሽ ይበቃናል ይበቃናል ማልተረዳው ማዘፋፈ ምን እንደሆነም ጭራሽ ስለዚህ እስቲ ታያይከ አንዳንድ ጊዜ አራያው ፍራት ሊሆን ይችላል ያል ሞክር አይ እፍትክ ፍራት እናንተ ነው ይታወቃል በፍራት በፍራት የትኛውን ታክል ፐርሰንት እንደምትቀንስ እኔ እንዴት ብዬ ላሳይ እዛ ስቴጅ ላይ ቆሜ ሊሆን አይችልም ፍራት ፍራት ምን ከ0 ደረጃ ደርሷል ብለ ታስባለ 25% እንኳን አይቀንሰውም ፍራት አንድ ድልስ እና መሰግናለ ለመድረካክብሮት ይሄን ዙር ግን አይመጥም